ሰላም ጤና ይስጥልኝ የተወደዳችሁ ውድ የቶብቲው ቤተሰቦች በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። መልካም ዜና አለ። በዩናይትድ አረብ ኤምሬት ለምትገኙ የመኖሪያ ፍቃድ ላሌላችሁ ወይም በህገወጥ ለምትኖሩ እንደዚሁም ኦቨርስቴይ ቪዛ በቪዚት ቪዛ መታችሁ ለተቃጠለባችሁ ወይ ደግሞ ለረጅም ጊዜ ኦቨርስቴይ ለቆያችሁ በሙሉ መልካም ዜና አለ። ይህን መረጃ ይዞ የወጣው ገልፍ ኒውስ ነው። በዩናይትድ አረብ ኤምሬት ከሚታተሙ ቁጥር አንድ ከሆኑት ጋዜጦች አንዱ ነው ገልፍ ኒውስ። እንደ ገልፍ ኒውስ መረጃ መሰረት በቅርቡ የዩናይትድ አረብ ኤምሬት መንግስት የምህረት አዋጅ ያወጣል። በዚህ አዋጅም እንግዲህ ህገወጥ የሆኑ ህጋዊ መሆን ይችላሉ ወይም ደግሞ ወደ ሀገራቸው ያለምንም ቅጣት መሄድ ይችላሉ የሚል መረጃ ነው። ሙሉ መረጃውን ወደ እናንተ ማድረሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋና ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን ሰብስክራይብ አድርጉት። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን ታገኙበታላችሁ። እንደዚሁም የቢዝነስ ሀሳቦች የሚተላለፍበት የዩቲዩብ ቻናል ነው። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት እንግዲህ የዛሬው መረጃ አስደሳች መረጃ ነው። በዩናይትድ አረብ ኤምሬት ለምትገኙ የመኖሪያ ፍቃድ ላሌላችሁ ወይም በህገ ወጥነት ለምትኖሩ እንደዚሁም ቪዛችሁ በቪዚት ቪዛ መታችሁ ነገር ግን ኦቨርስቴይ ለሆነባችሁና ቅጣት ላለባችሁ በአጠቃላይ እንግዲህ ሁሉንም የተመለከተ በቅርቡ የምህረት አዋጅ እንደሚወጣ ገልፍ ኒውስ መረጃውን ይዞ ወጥቷል። ገልፍ ኒውስ በዩናይትድ አረብ ኤምሬት ከሚታተሙ ትልልቅ እና ተአማኒ ከሚባሉ የዜና ምንጮች አንዱ ነው። ገልፍ ኒውስ የጋዜጣ የኒውስ ፔፐር እንትን ነው። እንደ ገልፍ ኒውስ፣ ካሌጅ ታይምስ እንደዚሁም እንደ ዘ ናሽናል ሌሎችን በርካቶች ተአማኒ እና በጣም ትልቅ የሆኑ ሚዲያዎች አሉ። ከነዛ ውስጥ አንዱ ገልፍ ኒውስ ነው። በተደጋጋሚ እንግዲህ በዩናይትድ አረብ ኤምሬትስ በዱባይ ሊሆን ይችላል፣ በአቡዳቢ በሁሉም ስቴቶች የተለያዩ ህጎች ሲኖሩ፣ በተለይ ከቪዛ ጋር በተያያዘ የተለያዩ ለውጦች ሲኖሩ ቀድመው ከሚያሳውቁት ኒውስፔፐር አንዱ ገልፍ ኒውስ ነው። በኒውስፔፐርም አለ እንደዚሁም በፌስቡክ ላይም ላይክ አድርጋችሁ መከታተል ትችላላችሁ። እንግዲህ እንደ መረጃው መሰረት ገልፍ ኒውስ በቅርቡ ዩናይትድ አረብ ኤምሬት መንግስት የምህረት አዋጅ እንደሚያወጣ ነው የተናገረው። ይህንንም እንግዲህ በአሁኑ ሰዓት ተግባራዊ አልሆነም፣ ነገር ግን በቅርቡ እንደሚያደርጉት ይህንንም ለኢምባሲዎች ለሁሉም ሀገራት ኢምባሲዎች ደብዳቤ እንደሚልኩ እንደዚሁም ለቆንጽላ ጽህፈት ቤቶችም ደብዳቤ እንደሚልኩ ተናግረዋል። ምክንያቱም ደግሞ ሁሉም ሀገር እንደምታውቁት ኢምባሲ የለውም። ኢቭን የኢትዮጵያ ኤምባሲ እንኳን ከተከፈተ በጣም አጭር ጊዜ ነው ማለት ይቻላል። ለረጅም ጊዜ የምንጠቀምበት የነበረው ዱባይ የሚገኘው ቆንጽላ ጽህፈት ቤት ነው። እንግዲህ ገልፍ ኒውስ መረጃ መሰረት የዩናይትድ አረብ ኤምሬት መንግስት በቅርቡ ለሁሉም ለሚመለከታቸው አካላት ያሳውቃል። ካሳወቀ በኋላ እንግዲህ ተግባራዊ እንደሚሆን ነው የተነገረው ማለት ነው። እንግዲህ እንደምታስታውሱት ውድ የቶም ቲዩብ ቤተሰቦች፣ ከዚህ በፊትም የስድስት ወር እንደዚሁ አንዳንድ የምህረት አዋጆች ወጥተው በርካታ እህቶቻችን በዛ የአዲስ ህግ ወይም በምህረት አዋጅ ተጠቃሚ ሆነው ነበረ። በዚህም ቪዛቸውን ቀይረው ምናልባትም ከማዳም ቤት የሚሰሩ የነበሩ ማቃቸው እንኳን ወደ ካምፓኒ ቀይሩ አሉ። እንደዚሁም ህጋዊ ሆኖ በመስራታቸው ደግሞ የተለያዩ ጥቅም ያገኛሉ። አገር ቤትም ደርሰው ለረጅም ጊዜ ያላዩትን ቤተሰብ አይተው የመጧሉ። ስለዚህ በተመሳሳይ እንግዲህ በቅርቡ ይሄ የምህረት አዋጅም በዩናይትድ አረብ ኤምሬት ይጀመራል ነው የተባለው። ውዴቱም ቤተሰቦች እንግዲህ እንደምታስታውሱት በተለይ ወረቀት ያሌላችሁ በተለይ ኮሮና ከመግባቱ አንድ ሁለት ወር ሶስት ወር በፊት እንደምታስታውሱት እንግዲህ የተለያዩ ፎርሞች በኢምባሲም ጭምር መጥተው ነበረ። ያንም ፎርም ሞልተው በርካቶች መረጃቸውን ለኢምባሲ ለቆንጽላ ጽህፈት ቤት ማስገባት ጀምረው ነበር። ከጀመሩ በኋላ እንግዲህ ወዲያውኑ የተከሰተው የኮሮና ጉዳይ ነው። እንደምታውቁት የኮሮና ጉዳይ በርካታ ነገሮችን አጥፏል ወይም አስቀይሯል፣ ብዙ ነገሮችን ቅድሚያ የሚሰጣቸው ነገሮችን። ስለዚህ በሰዓቱ ሁሉም ሀገራት ማለት ይቻላል ዩናይትድ አረብ ኤምሬትም ጭምር ሙሉ ለሙሉ ትኩረት ያደረጉት እዚህ ኮቪድ ላይ ነው። ስለዚህ የትኛውም ሀገር እንደዚህ አይነት ጥቃቅን የሆኑ ነገሮችን አቁመው ቶታሊ ፎከስ ያደረጉት እዚህ ኮሮና ላይ ነው የነበረው። በዚህ የተነሳ እንግዲህ የምህረት አዋጅ ኦልሞስት ለአንድ ዓመት ምንም የተነሳ ነገር የለም። አሁን ግን ገልፍ ኒውስ ይዞት በወጣው አስደሳች ዜና መሰረት እንግዲህ በቅርቡ እንደሚጀመርና በዚህም እንግዲህ
የዩኤ መንግስት የተለያዩ ደብዳቤዎችን ለኤምባሲዎች በመላክ ለቆንስላ ጽፈት ቤቶች በመላክ እንደሚያሳውቅ ነው የተናገረው። የኢትዮጵያ እንግዲህ ኤምባሲም ሆነ ቆንስላ ጽፈት ቤት እንደውም ቆንስላ ጽፈት ቤቱ በፌስቡክ ገጹ ያወጣው መረጃ ነበር እንዳልደረሳቸው ነው የተናገሩት። እውነት ነው መረጃው የሚለው ውዴቱም ቤተሰቦች ትንሽ ግራ መጋባት እንዳይኖር አሁን ላይ አይደለም ፕራክቲካሊ አሁን ላይ የምረት አዋጁ አልወጣም ነገር ግን በቅርቡ ይወጣል ነው። በተለያዩ ጊዜ እንግዲህ አንዳንድ ህጎች ይሄ ብቻ አይደለም ሊወጡ ትንሽ ምናልባትም አንድ ወር ወይ ሁለት ወር ወይም ከዛም ያነሰ ሊሆን ይችላል ሲቀራቸው ሲጸድቅና በቃ ህጉ ሲጸድቆ አንዳንድ ነገሮች ፎርማሊቲዎች ሲቀሩ የተለያዩ የሚመለከታቸው የዳይሬክተሮች ሊሆን ይችላል መሪዎቹ ሊሆን ይችላሉ ወጥተው በዛ ነገር ላይ አስተያየት ይሰጣሉ። በቅርቡ ይሄን እናደርጋለን ይላሉ። ምክንያቱም ኦልሬዲ ከጸደቀ ምናልባት የሚያስፈልገው ባጀትም ካለ ያንን ሁሉም ነገር ካሟላ የሚቀረው ፕራክቲካል በቃ አሁን ለምሳሌ ልክ እንደ ደብዳቤ መላክ የመሳሰሉት ነገሮች ሲሆን እንደዚህ ቀድሞ ለሚዲያ የሚያወጡበት አሰራር አለ። እዚህ ብቻ ሳይሆን ኢትዮጵያ ውስጥም እንግዲህ የተለያዩ እንደዚህ ነገሮች አሉ። ስለዚህ ግራ እንዳትጋቡ ለማለት ነው። በቅርቡ ነው የሚወጣው እንደ ገልፍ ኒውስ መረጃ መሰረት። ስለዚህ ውዴቶም ጅንቤ ሰዎች በዚህ ድል ተጠቀሙበት እላለሁ። እንደኔ በተለይ የመኖሪያ ፍቃድ የሌላችሁና ወደ ሀገር ቤት መሄድ የምትፈልጉ በዚህ ድል ተጠቅማችሁ ያለ ምንም ቅጣት ወደ ሀገር ቤት መሄድ ትችላላችሁ። እንዳልኩት ዛሬ አይደለም ይሄ ህግ እንደዚህ አይነት ጥያቄዎች ስለሚኖሩ ነው በተደጋጋሚ ይሄን እንትን እያልኩ ያለሁት። ህጉ በቅርቡ ይወጣል ነው የተባለው በገልፍ ኒውስ ነው የተነገረው። ስለዚህ አሁን ላይ አይደለም ነገር ግን ህጉ በሚወጣበት ሰዓት በዚህ ህግ ተጠቅማችሁ ወደ ሀገራችሁ ብትሄዱ መልካም ነው። እንደዚሁም ወደ ህጋዊነት ቀይራችሁ ደግሞ እዚሁ ደግሞ የተለያዩ ስራዎችን ሊሆን ይችላል ብትሰሩበት መልካም ነው ላለው። እንግዲህ ህጋዊ በመሆናችሁ የምታገኙት ጥቅሞች በርካታ ናቸው። ውዴቶም ቲዩብ ቤተሰቦች ለምሳሌ በካምፓኒ መስራት የምትችሉት ህጋዊ ስትሆኑ ነው። ህጋዊ ወረቀት ካላችሁ እንደ ማንኛውም ሰው ተወዳድራችሁ መስራት ትችላላችሁ። በአሁኑ ሰዓት የፈለገ ብቃት ቢኖራችሁ የፈለገ የትምህርት ደረጃ ቢኖራችሁ ህጋዊ ካልሆናችሁ ምንም የምታመጡት ለውጥ አይኖርም። ስለዚህ ህጋዊ መሆናችሁ አንድም በካምፓኒ ገብታችሁ ለመስራት፣ ሌላው ደግሞ በተለይ በሴፍቲ በራሳችሁ ሴፍቲ ላይ ህጋዊ የሆነና ህገወጥ የሆነ ታውቁታላችሁ። በተለይ በማዳም ቤት በፓርታይም በመሳሰሉት የምትሰሩት ታውቁታላችሁ። እኔ ለእናንተ ይህን ነገር አልነግራችሁም። ኢቭን አሰርተው ደሞዝ የሚከለክሉ በጣም በርካታ ግፈኞች አሉ። ይህም የሚሆንበት ምክንያት በተለይ ህገወጥ እንደሆናችሁ ወረቀት እንደሌላችሁ ሲያውቁ ያሰራሉ። ካሰሩ በኋላ ብር የሚከለክሉ አሉ። ከዛ በኋላ እንግዲህ ፖሊስ እንደማትደውሉ ስለሚያውቁ ያንን ብር ቅርጥፍ አድርገው የሚበሉ በርካታ ኬዞች እኔ የማውቃቸው አሉ። ስለዚህ ህጋዊ መሆናችሁ ጥቅም አለው ማለት ነው። እንዳልኩት አንድም ወደ ሀገር ቤት መሄድ ትችላላችሁ። ቤተሰብ ጠይቃችሁ ትመጣላችሁ። ካምፓኒ መቀየር ትችላላችሁ። ሌላው ደግሞ እንግዲህ ለረዥም ጊዜ ሰርቻለሁ ህገ ወጥ ነኝ ነገር ግን ወደ ሀገሬ መግባትም እፈልጋለሁ የምትሉም በዚህ ድል ትጠቀሙበታላችሁ። ለማስታወስ ያህል በቅርቡ በዩናይትድ አረብ ኤምሬት መንግስት የምህረት አዋጅ ይወጣል ነው የተባለው ገልፍ ኒውስ መረጃ መሰረት። ገና አልወጣም። የወጣ መስሏችሁ ደግሞ ኤምባሲም ቆንሰልታንትም ዱባይ ቆንስላ እንዳትሄዱ ይወጣል ነው የተባለው እንደ ገልፍ ኒውስ መረጃ መሰረት ማለት ነው። ስለዚህ ሲወጣ ነው አሁን እያልኳችሁ ያለሁት። ሲወጣ ግን በድሉ ተጠቀሙበት። ህጋዊ መሆን የምችሉም እንደዚሁ ፕሮሰስ በማድረግ ህጋዊ እንድትሆኑ ከሀገርም አይ ወደ ሀገር መግባት እፈልጋለሁ የምትሉም ያለ ቅጣት መሄድ ትችላላችሁ ማለት ነው እንደ መረጃው መሰረት። ሌላው እንግዲህ ኦቨርስቴ የሆናችሁ በስራ ሊሆን ይችላል ፍለጋ፣ እንደዚሁም ለንግድ መታችሁ ኦቨርስቴ ለሆናችሁና ምናልባትም ገንዘብ ሳይኖራችሁ ሳትከፍሉ ለቆያችሁም በተመሳሳይ እንግዲህ ይሄ ድል ሁሉንም እንደሚመለከት ነው የተነገረው። እንደ መረጃው መሰረት ከዚህ በፊት ተመሳሳይ ህግ ወጥቶ ወደ 200 ሺህ የሚሆኑ ሰዎች ተጠቃሚ ሆነዋል። አብዛኛዎቹ ኤሽያዎች ናቸው። በተለይ ደግሞ ፓኪስታኖች እንደምታውቁት በባህር ጭምር ይገባሉ። የነሱ በባህር የሚገቡበት መንገድ አለ። እነሱም ጭምር የተጠቀሙበት ነው እንደ ገልፍ ኒውስ መረጃ መሰረት። ሌላው እንግዲህ በተለይ በቤት ውስጥ ከመጣን በርካታ በዚህ ድል የሚጠቀሙት ብዙ ጊዜ ኢትዮጵያውያን እህቶቻችን ናቸው። ስለዚህም ውድ የቶምቱብ ቤተሰቦች የዛሬው መረጃ እንደ ገልፍ ኒውስ መረጃ መሰረት የዩናይትድ አረብ ኤምሬት መንግስት በቅርቡ የምህረት አዋጅ እንደሚያወጣና በዚህም የምህረት አዋጅ ወረቀት ያሌላቸው በህገወጥ የሚኖሩ ማንኛውም
አካል ኢትዮጵያ ሊሆን ይችላል ማን የትኛውም ዜጋ ተጠቃሚ እንደሚሆን እንደዚሁም በቪዚት ቪዛ መጥተው ኦቨርስቴይ ለሆነባቸው ነሱንም እንደሚመለከት መረጃው ወጥቷል። እንግዲህ በትክክል ደብዳቤውን በየኤምባሲ ወይም ቆንስላ ጽህፈት ቤት ሲልኩትና እንዳዲስ ደግሞ ሲጀምሩ መረጃውን በተከታታይ እንደተለመደው መጥቼ የማደርሳችሁ ይሆናል። ምናልባትም አንዳንድ ቅድመ ሁኔታዎችም ካሉ ምን ማድረግ አለባችሁ የሚለውን መረጃ መጥቼ እንደተለመደው ማደርሳችሁ ይሆናል። ነገር ግን ይሄም ትልቅ ተስፋና ትልቅ ዜና ነው። በጉጉት እንጠብቃለን። ፕራክቲካሊ እንግዲህ በተግባር እንዲጀምሩት ለማንኛውም ተዘጋጅታችሁ ብትጠብቁ መልካም ነው። ምክንያቱም እንደኔ እንደ ገልፍ ኒውስ ምንም አይነት የውሸት ዜና አውጥቶ አያውቅም። ሁልጊዜ ሪል እና እውነት የሆኑ መረጃዎችን የሚያወጣው እንደዚሁም ተራ ዝም ብሎ ሚዲያም አይደለም፣ ትልቅ ሚዲያ ነው። ትልልቅ ሰዎችን የሚያገኝ ሚዲያ ነው። እስከ ሀገሪቷ ሼኮች፣ ትልልቅ መሪዎችም ጭምር የሚያገኝ ሚዲያ ነው። ስለዚህ ተራ ዝም ብሎ ሚዲያ ወሬ አይደለም። ስለዚህ ተአማኝ ሚዲያ ስለሆነ መዘጋጀት ይኖርባችኋል ማለት ነው። ውዴት ዩቲዩብ ቤተሰቦች እንዳልኳችሁ ግን ልክ እንደተጀመረ ወዲያውኑ መረጃውን እንደተለመደው እየመጣው ማደርሳችሁ ይሆናል። ጥያቄ አስተያየት ካላችሁ ኮሜንት ላይ እንደተለመደው አስቀምጡልኝ እመልሳለሁ። እንደዚሁም ለሌሎች ይሄ ቪዲዮ እንዲደርስ ደግሞ ላይክ፣ ሼር ማድረጋችሁን አትርሱ። አመሰግናለሁ።